ሰላም ሰላም ሰላም፣ ወደ ሀገሬ ልጆች እንደምን ከርማችሁልኛል? ዛሬ ይዤላችሁ የመጣሁት የዳቦ ቆሎ አዘገጃጀትን ለማሳየት ነው። የዳቦ ቆሎ አዘገጃጀት ለማድረግ እኔ የተጠቀምኩት ኦል ፐርፐዝ ዱቄት ነው። ስኳር አለኝ፣ ዘይት አለኝ፣ ውሃ አለኝ። ግብአቶቹን ያው መግቢያው ላይ እንትኑ ላይ ስለለጠፍኩት እዚህ ላይ መዘርዘር አያስፈልግም ብዬ ስላሰብኩኝ አልዘረዘርኳቸውም፣ አላሳየኋቸውም። ግን ለማንኛውም እንደ ዱቄቱ አይነት ቀስ እያለን ውሃ እየጨመርን በጣም አናቦካውም። በጣም ከቦካብን ዱቄት እየጨመርን እንትንለዋለን። ልኩ እስከሚያገኝ ድረስ እናሸዋለን። በጣም ማሸት ይጠይቃል። እንደዚህ በጣም ካሸን በኋላ በትንሽ በትንሹ እየቆረጥን ለዲዛይን እንዲሆን እንሸበልለዋለን ማለት ነው። እንሸብለል የሚባል አይደለም። ቀስ እያለን እንደዚህ አሽተን ከጨረስን በኋላ ስኳር፣ ሁሉ ነገር ከቀጠልን በኋላ ቀስ እያለን እየቆነጠርን እንሸበልልና ዱቄት ላይ ትሪና ትሬ ላይ ዱቄት እናደርግና እዛ ላይ እናስቀምጠዋለን ማለት ነው። ከዛ በኋላ ማንን ዱቄት ላይ ያስቀመጥነውን የሸበለልነውን እያነሳን በዲዛይን በዲዛይን እንደዚህ ቆርጠን እናስቀምጣለን። ከዛ በኋላ እንጠብሰዋለን ማለት ነው።